ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበው የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ጀምረናል። ፕሮግራሙን በመምራት አብሬያችሁ የምቆየው ኢንስፔክተር ጋሻው በዛ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜም አብራችሁ እንድትቆዩ እንጋብዛለን። በቅድሚያ ወደ ዜናዎቻችን አልፋለሁ። በየካ ክፍለ ከተማ የሚከናወነውን የማህበረሰብ አቀፍ ፖሊስ አገልግሎት በተሻለ መልኩ ውጤታማ ለማድረግ እየሰራ መሆኑን ፖሊስ መምሪያው አስታወቀ። ሳጅን ሀና ግርማ ዘግበዋለች። ኮንስታብል ኤርሚያስ ዘውዴ ዝርዝሩን ያቀርበዋል። ከአዲስ ፖሊስ ጋር ቆይታ ያደረጉት የየካ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ምክትል ኮማንደር ታየሽ ዘገየ ለአዲስ ፖሊስ እንደገለጹት በክፍለ ከተማው በስድስቱ ፖሊስ ጣቢያ በ14ቱ ወረዳዎች በማህበረሰብ አቀፍ ፖሊስ አገልግሎት አተገባበር የሚታዩ ክፍተቶችንና ጥንካሬዎችን ለመለየት ኢንስፔክሽን ቡድን ተዋቅሮ የተሰራ ሲሆን ውጤቱን መሰረት በማድረግም ስልጠና ተዘጋጅቶ በስራው ለሚሳተፉ አመራርና አባላት በማህበረሰብ አቀፍ ፖሊስ አገልግሎት ጽንሰ ሀሳብ እንዲሁም በመረጃ አያያዝ ዙሪያ ከአዲስ አበባ ፖሊስ ኮሚሽን በመጡ ባለሙያዎች የአቅም ግንባታ ትምህርት መሰጠቱን አስታውቋል። ከዚህ ሰልጣኝ በርካታ የሚጠበቁ ነገሮች አሉ። የሰለጠነው ስልጠና በተግባር ላይ አውሎ ምንድን ነው ክፍተቴ ብሎ ምንድን ነው ያልሰራሁት ነገር እንዴት አድርጌ ነው መስራት የሚገባኝን የሚለውን ነገር እንዲያውቅ የተደረገው። ከዛ መነሻ ደግሞ እያንዳንዱ አመራር የሚሆን አባል መስራት በሚገባው መንገድ ታች ወርዶ ስራዎችን መስራት ይጠበቅበታል። በተሻለ መንገድ ስራዎችን ሰርቶ ጥሩ ደረጃ ላይ መድረስ ይጠበቅበታል። በስራው ላይ ያሉ ኃላፊዎችና አባላት በኢንስፔክሽን መልኩ ባዋቀሩት ቡድን መሰረት የተደረጉት ቁጥጥሮችና የልምድ ልውውጦች ለስራቸው ጠቃሚ መሆኑን ገልጸው ያነጋገርናቸው አመራርና አባላትም የነበሩ ክፍተቶችን ለመሙላት የተሰጣቸው ስልጠና ለቀጣይ ስራ እንደሚያግዛቸው ተናግረዋል። የሁለት ወር ዕድሜ ያለው ህፃን ላይ የአካል ጉዳት ያደረሰው ተጠርጣሪ ተይዞ ምርመራ እየተጣራበት መሆኑን ፖሊስ ገለጸ። ጨቅላ ህፃናት ላይ የሚደርሱ ጥቃቶችን ለመከላከል የህብረተሰቡ ትብብር አስፈላጊ መሆኑ ተጠቆመ። ኮንስታብል ደጀኔ ወልፋታ ዘግቦታል። ረዳት ኢንስፔክተር ገብረዮስ አለም ሰገድ ዝርዝሩን ያቀርበዋል። ተጠርጣሪው ጨቅላ ህፃን ላይ የአካል ጉዳት ያደረሰው ሰኔ 11 ቀን 2010 ዓ.ም በልደታ ክፍለ ከተማ ወረዳ 5 አካባቢ ከሌሊቱ 7 ሰዓት አካባቢ ነው። የልደታ ክፍለ ከተማ ፖሊስ መምሪያ የሴቶችና ህፃናት መርማሪ የሆኑት ሳጅን በአለም ላይ ከበደ ስለተፈጸመው ወንጀል ሲያስረዱ የግል ተበዳይ ወይዘሮ ብዙነሽ በቀለ ልጃቸውን በሰዓቱ እያስተኙ እያለ የልጃቸው አባት የሆነው ተጠርጣሪ በስካር መንፈስ በሩን ሰብሮ በመግባት ቤት ውስጥ ያለውን የመጥረጊያ ዱላ በማንሳት ልጁ በተኛበት አልጋ ላይ ሁለት ጊዜ ጭንቅላቱን ሲመታው የግል ተበዳይ ባሰሙት የድረሱልኝ ጩኸት የአካባቢው ነዋሪዎች ደርሰው ተጠርጣሪውን ይዘው ለፖሊስ አስረክበዋል። በመቀጠልም ልጁን ጥቁር አንበሳ ስፔሻላይዝድ ሆስፒታል በመውሰድ በሕክምና ባለሙያ ድጋፍ ቢደረግለትም የህፃኑ ጭንቅላት አጥንቱ የተሰበረ ሲሆን በአሁኑ ሰዓትም በሕክምና ባለሙያዎች ከፍተኛ ክትትል እየተደረገለት እንደሚገኝም መርማሪዋ ጨምረው ገልጸዋል። የልደታ ክፍለ ከተማ አስተዳደር ጽህፈት ቤት የሴቶችና ህጻናት ስርጸት ክፍል ኃላፊ ወይዘሪት ቤተልሔም ተዘራ በበኩላቸው በአሁኑ ጊዜ በተለያዩ ምክንያቶች ህጻናቶች ላይ የሚደርሱ ጥቃቶችን ለመከላከል ህብረተሰቡ ለሚመለከታቸው ባለድርሻ አካላት ጥቆማ ማድረግም እንዳለበት ተናግረዋል። የተጠርጣሪው ጉዳይ በፌዴራል የመጀመሪያ ደረጃ ፍርድ ቤት እየታየ መሆኑን የገለጹት መርማሪዋ በቤተሰብ መሀል የሚፈጠሩ አለመግባባቶችን በሰከነ መልኩ በውይይት መፍታት እንደሚቻል ጠቅሰው ከአቅም በላይ የሆነ ጉዳይ ሲያጋጥም በህግ አግባብ መፍታት እንደሚገባ አሳስበዋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በስሩ ለሚገኙ ፖሊስ አመራርና አባላት ስልጠና ሰጠ። ከሰኔ 24 ቀን 2010 ዓ.ም ጀምሮ በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በስሩ ለሚገኙ ፖሊስ አመራርና አባላት ከክፍለ ከተማው ፐብሊክ ሰርቪስና የሰው ሀብት ልማት ጽህፈት ቤት ጋር በመሆን በስርዓተ ጾታና የመሪነት ሚና ከሴቶች አንጻር እንዴት ይገለጻል በሚሉ ጉዳዩ ዙሪያ በክፍለ ከተማው በወረዳ 7 ወጣቶች ማዕከል ለአምስት ተከታታይ ቀናቶች ሰጥቷል። ስልጠናውን የሰጡት የፐብሊክ ሰርቪስና የሰው ሀብት ልማት ጽህፈት ቤት አቶ ሰለሞን እሸቱ ስልጠናው ከፖሊስ ሙያ ጋር ተያያዥነት ያለውና ግንዛቤ ማስጨበጫ መሆኑን ተናግረዋል። ስርዓተ ጾታ ልዩነቶች ለማጥበብና እንዴት ጀንደር ኢኳሊቲን የወቅቱ ኢሹ የሆነው አሁን ጀንደር ኢኳሊቲ መፍጠር ነው። ይህን ጀንደር ኢኳሊቲን እንዴት መፍጠር ይቻላል የሚለውን ነገር ያው በተግባር ከስራም ከዋና ተገልጋይ አንጻርም ፖሊስ ከሚያገለግላቸው ህዝቦች አንጻርም ይህንን በተግባር ወደ መሬት የሚያወርዱበትን አቅም እና ግንዛቤ ለመፍጠር የሚያስችል ነው። ከአመራር ሚናም ጋር ተያይዞ ያው ሴቶች ላይ የሚደርሰው በተለይ አመለካከትና ዝንባሌ አንጻር ህዝብ ውስጥ የነበረው የአመለካከትና የዝንባሌ ዝንፈት እንዲስተካከልና ሴቶችም በአመራር ሚና ላይ ትልቅና ቁልፍ ሚና
እና ድርሻ ያላቸው መሆኑን ለማመልከት እና ይህንንም ተገንዝቦ ያው ማህበረሰብ ውስጥ ለማስረጽ ፖሊስ ከማህበረሰብ ጋር ቀጥታ ግንኙነት ያለው ስለሆነ ለዚህ አቅም መፍጠር የሚያስችል ስልጠና ነው። ሰልጣኞቹ ከዚህ በፊት ተመሳሳይ ስልጠናዎችን ያገኙ እንደሆነና የአሁኑ በተሻለ ሁኔታ በቂና አስፈላጊ ግንዛቤ ማግኘት መቻላቸውን ተናግረው ያገኙትን ግንዛቤ ለመደበኛ ተግባራቸው ተጨማሪ ግብዓት ሆኖ አቅም እንደሚፈጥርላቸው ተናግረዋል። ስልጠናውን በተገቢ መንገድ ወስደናል። በቀጣይ በምንሰራበት ቦታ ሁሉም ሰልጣኝ ተገቢውን ስልጠና ወስዷልና በአካባቢውም ሆነ በመስሪያ ቤቱ ተገቢ ግንዛቤ መፍጠር አለበት ብዬ አስባለሁ። ለህብረተሰቡም ሆነ ለአካባቢ ሰዎች ትምህርት መስጠት ይጠበቅብናል። ከእያንዳንዱ ፖሊስ ሁሉም ፖሊስ በሚሰራበት አካባቢ የሚሰራበት ቦታ ለህብረተሰቡ ግንዛቤ መፍጠር አለበት። እንደገና በአካባቢ በሚኖርበትም አካባቢ ግንዛቤ መፍጠር አለበት። ከዛ ባለፈ ደግሞ ጥቃቱ ደርሶ ሲያገኝ ለሚመለከተው አካል በጋራ ሆኖ ያንን ወንጀል በጋራ መከላከል አለብን። ያንን የሚጠበቀው ዘገባው የኮንስታብል ጤናው ፈጠነ ነው። ከጓደኞቹ ጋር የኪስ ስርቆት ፈጽሞ በፍርድ ቤት ዋስ ተለቆ በሌለበት ደጋጋሚ ወንጀል ፈጻሚ መሆኑ በማስረጃ በማረጋገጥ የተሰጠውን ውሳኔ ለማስፈጸም ተከሳሹን ይዞ ወደ ማረሚያ ቤት መላኩን ፖሊስ ገለጸ። ረዳት ኢንስፔክተር አልማዝ አባይነህ። ወንጀሉ የተፈጸመው ግንቦት 7 ቀን 2010 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው አመዴ ማዞሪያ ተብሎ ከሚጠራው አካባቢ ነው። ይህ አካባቢ ከፍተኛ የህብረተሰብ ክፍል የሚንቀሳቀስበት የዛኑ ያህል የኪስ ውስጥ ስርቆት የሚፈጸምበት ቦታ ነው። ተከሳሾች ብሩክ አብስራና ሲመን ግዛው በዚሁ አካባቢ እየተንቀሳቀሱ የነበሩትን የግል ተበዳይ አንደኛ ተከሳሽ ብሩክ አብስራ እግራቸውን በመርገጥ ሀሳባቸው እንዲሰረቅ ሲያደርግ፣ ሁለተኛ ተከሳሽ ሲመን ግዛው ከቀኝ ኪስ ውስጥ የነበረውን 1700 ብር አውጥቶ ሲወስድ በአካባቢው በነበሩ የህብረተሰብ ክፍሎች አማካኝነት ተይዞ ወደ መሳለሚያ አካባቢ ፖሊስ ጣቢያ ማምጣታቸውን የጉዳዩ መርማሪ የሆኑ ሳጅን ይታይሽ አድማሱ ይገልጻሉ። የተከሳሾቹን ጉዳይ በማስረጃ በማጠናቀር ወደ አዲስ ከተማ ክፍለ ከተማ ፍትህ ጽህፈት ቤት የተላከውን የምርመራ መዝገብ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት በግንቦት 29 ቀን 2010 ዓ.ም ውሎ ብሩክ አብስራ በሁለት ዓመት ሲመን ግዛው ከዚህ ቀደም በሌለበት የተወሰነበትን ሁለት ዓመት የነበረበትና ደጋጋሚ በመሆኑ በዚሁ ወንጀል ሁለት ዓመት ከስድስት ወር እንዲሁም ችሎት በሚቀርብበት ወቅት ባሳየው የስነ ምግባር ችግር ችሎት በመድፈሩ ስድስት ወር አጠቃላይ አምስት ዓመት ተወስኖበታል ሲሉ መርማሪዋ ተናግረዋል። በገበያ ማዕከላትና ህብረተሰብ በሚበዛባቸው አካባቢዎች እንደዚህ አይነት ወንጀሎች እንደሚፈጸሙ መጠንቀቅና ሲፈጸምም ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል መርማሪዋ መልእክት አስተላልፈዋል። የተከበራችሁ ተመልካቾቻችን የዕለቱ ፖሊሳዊ ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። በማስከተል የምናልፈው ፕሮግራም የአገልግሎት ጊዜ ያለፈባቸው ሸቀጣሸቀጦችን ለገበያ በሚያቀርቡ ግለሰቦች ላይ በሚጠራው ምርመራ ዙሪያ ኮንስታብል ኤርሚያስ ዘውድ ያዘጋጀውን ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆዩ። ለምግብ ለመዋቢያና ለመድኃኒትነት የምንጠቀምባቸው የተለያዩ ምርቶች ከየትኛውም ነገር በላይ ጥንቃቄን ይሻሉ። በተለይ ደግሞ የአገልግሎት ጊዜያቸው ካለፈ ሊደርስ የሚችለው ዘርፈ ብዙ ጉዳት እጅግ ከፍተኛ ነው። ይህም ከጊዜ ወደ ጊዜ ዜጎችን የሚያሳስብና የሚያስጨንቅ ጉዳይ እየሆነ መጥቷል። ውድ ተመልካቾቻችን በዛሬው ፕሮግራማችን ይህን ርዕሰ ጉዳይ ያነሳ ነው። ችግሩ እንደ ሀገር በዜጎች ላይ እያደረሰ ያለው ተጽዕኖ ቀላል የሚባል ባለመሆኑ ነው። በከተማችን አዲስ አበባም የአገልግሎት ጊዜያቸው ያለፉ ምርቶችን የሚጠቀሙና የሚሸጡ ግለሰቦች ቁጥር እየጨመረ ይገኛል። ከዚህ ጋር ተያይዞ የሚስተዋሉ ክፍተቶችን ለመቅረፍ ጊዜያቸው ያለፈ ምርቶችን ሲሸጡ የተያዙ ግለሰቦችን መነሻ በማድረግ የህብረተሰቡን ግንዛቤ ማሳደግ የሚያስችሉ ሀሳቦችን በዛሬው ዝግጅታችን እያነሳን የተለያዩ መልእክቶችን ወደ እናንተ የምናደርስ ይሆናል። ቆይታችሁ አይለን። በተለያዩ አጋጣሚዎች እንደሚነገረው ሰዎች የሚጠቀሙባቸውን ምርቶችን የአገልግሎት ጊዜያቸውን ወይም ኤክስፓየር ዴቱን ማረጋገጥ እንዳለባቸው ይገለጻል። ለመሆኑ የመጠቀሚያ ጊዜ ወይም ኤክስፓየር ዴት ማለት ምን ማለት ነው ስንል ጠየቅን። ኤክስፓየር ዴት ማለት አንድ ምግብ ተመርቶ ለገበያ ከዋለ በኋላ
መጀመሪያ ምርቱ ሲመረት የነበረው የምግብ ይዘት ሳይቀየር ወይም ደግሞ ጤናማነቱ ሳይቀየር ሊቆይ የሚችልበት የጊዜ መጠን ማለት ነው። በጥናት ተመስርቶ የሚሰጥ ቀን ነው፣ እንዲሁ በግምት ላያቸው ላይ የሚጻፍ አይደለም። ስለዚህ የህብረተሰቡን ጤና ለመጠበቅ ታስቦ የተሰራ አንደኛው የዓለም አቀፍ የቁጥጥር መንገድም ስለሆነ የኤክስፓየር ዴት ማለት በጣም መሰረታዊ የሆነ ነገር ነው። በተለይ በፋብሪካዎች ተመርተው ለገበያ የሚውሉ ምርቶች ላይ የመጠቀሚያ ጊዜ የሚያበቃበት ቀን በጣም መሰረታዊና አስፈላጊ ነገር ነው ማለት ነው። ይህን ተገንዝበን ስንቶቻችን ይሆን የተለያዩ ምርቶችን ለመሸመት ስንወጣ ትኩረት የምንሰጠው? በምርቶቹ ላይ የአገልግሎት ጊዜው የሚጠናቀቅበት ቀን ሊጻፍም ላይጻፍም ይችላል። ነገር ግን ይህን የማየት ልምድ ያላቸው በርካታ ግለሰቦች ቢኖሩም ለዚህ ትኩረት የማይሰጡ ሰዎችንም መመልከት የተለመደ ነው። በዚህ ዙሪያ በጣም ጠንቃቃ ነኝ። ኤክስፓየር ዴት ብቻ ሳይሆን አላግባብ የሚገቡትን እቃዎችም ስለማለ አልፈልግም። አብዛኛው ሰዎች ብዙ ቦታ ላይ ይሄን ነገር እንደሚያደርጉ እኔም አምናለሁ። ሻጮቹ ይሄን ያደርጋሉ ብዬ አምናለሁ። ከዚህም አልፎ ተርፎ ልጦ የሚለጥፉ ሰዎችም እንዳሉ አውቃለሁ። እንግዲህ እኔ ያው ልጆች አሉኝ። ለልጆች እቃ በምገዛበት ጊዜ አስነብቤ ምናልባት እዛ ውስጥ የሚሰራው ሊሸውደኝ ስለሚችል የሚገዛውን ሰውዬ ሲል ብዬ ነው አሳይቼ የምገዛው። ብዙ ህብረተሰብ ምንድን ነው ያው ከኑሮው እንትን አንጻር አነስ ያለውን አይቶ ዋጋውን ነው የሚያየው። ግን ከጤና አንጻር አስጊ ነው። እንደኔ ግን እኔ ኤክስፓየር ዴቱን አይቼ ነው የምገዛው። በተለይ በምንጠቀምበት ወቅት በቀጥታም ሆነ በተዘዋዋሪ ከሰውነታችን ጋር ንክኪ ያላቸው ምርቶች ላይ የተለየ ጥንቃቄ ማድረግ ያስፈልጋል። ይህን ማድረግ ካልተቻለ ግን ሊያስከትል የሚችለው ጉዳት ከፍተኛ እንደሆነ ይነገራል። የመጠቀሚያ ጊዜያቸው ካለፈ ሙሉ በሙሉ የምግብነት ባህሪው ይቀየርና የመርዛማነት ባህሪ ይኖራቸዋል። ምርቱ ለረጅም ጊዜ እንዲቆይ የሚያስችሉ የተለያዩ ምንድነው ለረጅም ጊዜ ሊቆዩ የሚያስችሉ ወይም ፕሪዘርቫቲቭ የምንላቸውን ኬሚካሎች ሁሉ እንጠቀማለን። ግን እነዚህ የምንጠቀምባቸው ፕሪዘርቫቲቭ ኬሚካልስ እንደየምርት ባህሪው በጣም የተለያዩ ናቸው እና ጊዜው ባለፈ ቁጥር ደግሞ የተለያዩ የኬሚካል ውህዶች ይፈጠራሉ እዛ ምርት ላይ እና እነዛ ነገሮች ናቸው ምርቱን መርዛማ እንዲሆኑ የሚያደርጉት እና ለተለያየ የጤና ጉዳት እንዲጋለጡ የሚያደርጉት ማለት ነው። የመጠቀሚያ ጊዜያቸው ያለፈ ምርቶችን ለህብረተሰቡ የሚያቀርቡ አካላት በግዴለሽነት የራሳቸውን ጥቅም ብቻ በማሰብ የሚፈጽሙ እንደሆነ በርካቶች ይስማማሉ። ሰውን አጠፍቶ ለመኖር ራስ ወዳድነት ካልሆነ በስተቀር ይህን አሳልፎ ጤና ላይ ብቻ ሳይሆን ወንድሙን ገሎ መኖር እንደማለት ነው። እናቱን፣ አባቱን፣ ማህበረሰቡን ገሎ እንደመኖር ማለት ነው። ገንዘብ ደግሞ ቁስ ነው። ቁስ ያልፋል፣ ይሄዳል። ሰው ነዋሪ ነው እና ከዛ ምንም የሚያገኘው ነገር የለም። ዕለታዊ ፍላጎትን ለማሟላት የሚደረግ ነገር ነው እንጂ እንደው ጠረቅ ብለን ስናይ በየትኛውም በእምነትም በሰብአዊነትም በየትኛውም ሂደት አስፈላጊ ነው ብዬ አላምንም። ማድረግ መደረግም የለበትም። መንሰፍሰፍ ነው፣ መንገብገብ። እኔን ገሎ እሱ ሊጠቀም ማለት ነው። አዎ። እና ይሄ ንግድም አይደለም ምንም አይደለም። ይሄ ኃጢአትም ነው ወንጀልም ነው። ያው ብዙ ጊዜ ነጋዴዎች ያደርጉታል እንደዚህ፣ ግን የተሻለ ትርፍ ለማግኘት ነው። ህብረተሰቡን ደግሞ ያንን አይገነዘብም፣ ዋጋው አነስ ያለ በሚል እንትን ይለዋል። ያ ከጤናማ አንጻር አስጊ ነው። ከላይ ለመግለጽ እንደተሞከረው በከተማችን አዲስ አበባ በተለያዩ አካባቢዎች ፖሊስ በዚህ የወንጀል ድርጊት ላይ የተገኙ ግለሰቦችን በመያዝ በህግ አግባብ እንዲጠየቁ በማድረግ ላይ ይገኛል። ለዚህም ማሳያ የሚሆነው በቦሌ ክፍለ ከተማ የመጠቀሚያ ጊዜያቸው ያለፉ ምርቶችን ይዘው የተገኙ ግለሰቦች ላይ ምርመራ እየተጣራ እንደሚገኝ ከዚህ በፊት በአዲስ ፖሊስ ዘገባችን ወደ እናንተ ማድረሳችን ይታወቃል። በተለይ ችግሩ ሱፐርማርኬቶች አካባቢ በብዛት ጎልቶ የሚታይ ሲሆን የክፍለ ከተማው ፖሊስ መምሪያም ለጉዳዩ ትኩረት ሰጥቶ እየሰራ ይገኛል። ቦሌ ክፍለ ከተማ ወረዳ 10 ክልል ልዩ አያት አካባቢ ከሚገኝ አንድ ሱፐር ማርኬት ውስጥ ከህብረተሰቡ ለምግብና መድኃኒት ቁጥጥር ባለስልጣን ኢንስፔክሽን ደውሎ ቆይታ ጊዜ እንዳለፈበት ሲገልጹላቸው ወዲያውን ኢንስፔክሽኑ መጥቶ ቁጥጥር በሚያደርግበት ሰዓት ላይ ከሽያጭ ባይፈጸምም እንኳን ሽያጭ ውስጥ ግን ከህብረተሰቡ ጋር በደረሰ መሰረት ተገኝቷል።
በተመሳሳይ ሁኔታ በክፍለ ከተማው በተለያዩ አካባቢዎች የመጠቀሚያ ግዚያቸው ያለፈ የገበታ ጨው ለመሸጥ የሞከሩ ግለሰቦችን ፖሊስ በቁጥጥር ስር አውሎ ምርመራ በማጣራት ክስ እንዲመሰረት አድርጓል። ወረዳ 3 ክልል የቦታው ኢትዮጵያ ሲቪል ሰርቪስ ሚኒስቴር አካባቢ ከሚገኘው ኖቪያ ህንጻ ስር የቆይታቸው ግዜ ያለፈባቸው አይዱን ጨው 100 ሚያል ካርቶን ጨው አንዱ ካርቶን 24 ፍሬን የሚይዘው አመተ ምህረቱ 2001 የተመረተ አይዱን ጨው ነው። ነገር ግን በስክሪፕቶ 2001 እና 2018 አመተ ምህረት በማለት ለሽያጭ አቅርቦት ያለ ነገር ግን ያው ውስጥም ያሉ ሰራተኞች እንደዚህ አይነት ወንጀሉን ሲፈጸም በዝምታ አላለፉ ከህብረተሰቡ ጋር ጎን በመሆን መጥቶ ተይዟል። በሱፐር ማርኬት ውስጥ ግዛቸው ያለፈባቸው ምርቶች በተገኙበት ወቅት የሱፐር ማርኬቱ ባለቤት እነዚህ ምርቶች ለመሸጥ አስቦ ሳይሆን ኤክስፓየርድ ስለሆኑ መደርደሪያ ላይ ለይቶ እንዳስቀመጣቸው ነበር ለፖሊስ የተናገረው። ነገር ግን ይህ ተግባር አግባብነት እንደሌለው ነው የተገለጸው። ማስቀመጥ በራሱ ወንጀል ነው። ግዚያ ያለፈበት ቆይታ ያለፈበት ምግብ ሽያጭ ለማከናወን ይላሉ አስቀምጨውን እንጂ ሽያጭ ላደርገው አይደለም ነው የሚሉት። ማስቀመጥ በራሱ በህግ ያስጠይቃል፣ ወንጀል ነው። አንድ ቀንም ካለፈበት ከቦታው ላንስቶ ማስወገድ ነው እንጂ ለሽያጭ አይደለም አስቀምጨው ነው የሚለው ነገር ከህግ ተጠያቂነት አይደለም። ችግሩ ከሚያስከትለው ጉዳት አኳያ ትኩረት ተሰጥቶት በኤፍሪ የወንጀል ህግም ሆነ በንግድ ውድድርና ሸማቾች ጥበቃ አዋጅ አማካኝነት የተለያዩ የቅጣት ውሳኔዎች ተቀምጠዋል። ለምሳሌ ሸማቾችን አዋጅ ብናየው በአንቀጽ 22 ንዑስ አንቀጽ 10 ላይ ለሰው ጤና ደህንነት አደገኛ የሆነ ምንጩ ያልታወቀ የጥራት ደረጃ የወረደ የተመረዘ የአገልግሎት ጊዜው ያለፈ ወይም ከባህር ነገሮች ጋር የተደባለቀ የንግድ ዕቃ ለሽያጭ ማቅረብ ወይም መሸጥ እንደሌለበት ያስቀምጥና ይህ ነገር ከ3 አመት እስከ 7 አመት ድረስ እስራት ያስቀጣል። በአንቀጽ 43 ንዑስ አንቀጽ 2 መሰረት በዚህ አዋጅ ከአመታዊ ገቢው ደግሞ ከድርጅቱ ይህን ነገር ከሚሰራው ካደረገው ድርጅት ደግሞ ከ7-10% የገንዘብ ቅጣት ሊያስቀጣ ይችላል። በኢፌድሪ ወንጀል ህግ አንቀጽ 5-26 ላይም ደግሞ የሚጎዱ ወይም የተበላሹ እቃዎችን፣ ምግቦችን መስራት፣ መሸጥ እንዲሁም ጥራታቸው ማርከስ በሚለው ውስጥ እንዲሁ ተዘርዝሮ ከ6 ወር በማያንስ ቀላል እስራት ወይም ነገሩ ከባድ በሆነ ጊዜ ከ5 አመት በማያንስ ጽኑ እስራትና በመቀጫ ይቀጣል ይላል። ስለዚህም የንግድና የሸማቾች አዋጅ ጥበቃ 813 አዋጅ ቁጥር 813/2006 በወንጀል ህጋችንም ላይ እነዚህ ነገሮች ሰፍረዋል። ሁለቱ ህጎች በሚጣጣሙበት ሁኔታ ያስጠይቃሉ ማለት ነው። በዚህ መልኩ የሚፈጸሙ ወንጀሎችን በአስተማማኝ መልኩ መከላከል የሚቻለው በዋናነት የሚመለከታቸው ባለድርሻ አካላት ተቀናጅተው መስራት ከቻሉ ብቻ ነው። ይህንንም ተግባራዊ ከማድረግ አኳያ ባለፉት ጊዜያት በርካታ ስራዎች ተሰርተዋል። መጀመሪያ አንድ አምራች ድርጅት ምርት ላመርት ነው ምግብ ላመርት ነው ብሎ ሲመጣ ምርት ለማምረት በቂ የሆነ መሰረተ ልማት አለው ወይ የሚለውን ለማረጋገጥ የቅድመ ፍቃድ ቁጥጥር ይደረጋል። ከዛ በኋላ ያ ምርት ግን ቀጥታ ተመርቶ ለገበያ አይውልም። ምንድነው የሚደረገው? የሶስተኛ ወገን የጥራት ምርመራ እንዲደረግ ይደረጋል ምርቱ ማለት ነው። ስለዚህ በስታንዳርዱ መሰረት አሟልቶ ሲገኝ ያ ምርት ለገበያ ይውላል ማለት ነው። በሌላ በኩል ደግሞ ወደ ሀገር ውስጥ የሚገቡ ምርቶች ላይ ቁጥጥር ይደረጋል። እነሱ እንዴት ነው የሚደረገው? ገና ከፖርትም ጀምሮ ምግቡ ሲመጣ የኮንሳይመንት ምርመራ ይደረግለታል። ያ ምርት ገና እንደገባ ከመሰራጨቱ በፊት ሳምፕል ይወሰዳል። አሁንም የሶስተኛ ወገን ላይ ምርመራ ይደረጋል። ያ ምርት አሁንም በሚፈለገው በስታንዳርዱ መሰረት አሟልቶ ሲገኝ ብቻ ነው ወደ ገበያ ውስጥ እንዲሰራጭ የሚደረገው ማለት ነው። ይሄ ሲገባ የሚደረገው ነው። ግን ምርት ሊበላሽ የሚችለው ግን ሲገባ ብቻ አይደለም። ከገባ በኋላም ምርቱ የመጠቀሚያ ጊዜው ካለፈ በኋላም ገበያ ላይ ሊገኙ ስለሚችሉ ይህም በተለያዩ የቁጥጥር ስርዓቶች እነዚህ ነገሮች ቁጥጥር ይደረጋሉ። ግድፈት ካለባቸው ያው በመመሪያው መሰረት አስተዳደራዊ እርምጃ ይወሰድባቸዋል። ከየትኛውም አካል በላይ ጉዳዩ በቀጥታ የሚመለከተው ምርቶቹን የሚያመርቱ የሚሸጡና የሚሸምቱ ግለሰቦች ናቸው። እነዚህ አካላት ችግሩን ለመከላከል የሚያስችል የየራሳቸው ኃላፊነት አለባቸው። በአግባቡና በተገቢው መንገድ ኃላፊነታቸውን መወጣት ከቻሉ ከተጠያቂነትም ሆነ ከሚደርሰው ጉዳት ራሳቸውን ሊከላከሉ ይችላሉ። ከህብረተሰቡ ፈጣን የሆነ አገልግሎት ለማግኘት እንደዚህ አይነት ነገሮች ቆይታቸው ጊዜ ያለፈባቸው ነገሮች ያገኙ በቅርበት ላለ ፖሊስ ካለ ለፖሊስ ጥቆማ መስጠት
ነጻ ቀደም እንዳልኩ ይሄን ስልክ አብዛኛው ህብረተሰብ ጋር የለም። የምግብና መድኃኒት ቁጥር ነጻ መስመር ስልክ ቁጥር ህብረተሰብ ጋር የለም። ስለዚህ ቢቻለ ቁጥሩን ማውቀው ነጻ መስመር ደውለው ቢያሳውቁ፣ ካልተቻለ ግን በቅርበት ያለው ደግሞ ፖሊስ ካለ ለፖሊስን ጥቆማ መስጠቶ ማከናወን ይቻላል። ማህበረሰቡ ገና ነው ወንጨጭ ላይ ነው ያለው ይገምታሉ። አጠቃላይ ይሄም ማድረግ ያለበት ኃላፊነት መስማማ ድርጅት ወይ ደግሞ ተቋም ተከታትሎ በየቦታው ይሄደ ማህበረሰብ መስሎ መቆጣጠር ያለበት ኃላፊነት የተሰጠው ተቋም ግዴታ ነው መስለኛል። የሚገዛው ሰውዬ እቃው ላይ ንባብ ካለው ግዚያቱን ማየት አለበት። መቼ ተመረተ፣ መቼ ተሰራ፣ ችግር ያመጣል ያመጣም ብሎ እንትን ማለት አለበት። ስለዚህ ችግሩም ያለው በህብረተሰቡ ነው። በይበልጥ ደግሞ ያ የሚሸጠው ሰውዬ ጥላት እንዲህ ጥላት ነው የማይሆነው እውነት ነው መናገር። ከህብረተሰቡ ደግሞ ጥቆማ ከመስጠት አንጻር በጣም አናሳ ነው። ምክንያቱም አናሳነቱ ምንድነው? ያቺን አነስ ያለችዋን ነገር ነው የሚገዙት። ግን ለነጋዴው ብርታት እየሰጡት እንደሆነ አልተገነዘቡትም። ግን ወደ ህብረተሰቡ እንደዚህ የሚያደርጉትን ነጋዴዎች ጥቆማ በመስጠት ያንን ነገር ተሰብስበው እንዲቃጠሉ ከማድረግ አንጻር ትብብር ቢያደርግ ሁሉም ነጋዴ ወይም ህብረተሰቡ ወደ መስመር ይገባሉ ብዬ ነው የማስበው። ከነጋዴ አንጻር ደግሞ ስናየው በጣም ከፍተኛ የሆነ ኃላፊነት አለባቸው። የህብረተሰቡ ጤና እጃቸው ላይ ነው ያለው። ስለዚህ እነሱ ጋር በተደጋጋሚ የሚታየው ችግር ምንድን ነው? አንደኛ ምርቱን እጃቸው ላይ ወይም ደግሞ እስከሚሸጡት ጊዜ ድረስ በዛ ጊዜ ውስጥ ምርቱን ያለ አግባብ ይይዙታል። ማለት ለምሳሌ ጥሩ ባልሆነ ቦታ ላይ ነው የሚያስቀምጡት፣ የሚያከማቹት። ሲገዙ አዩ እንበል፣ ችግሮችን አዩ እንበል፣ ግን ያየ ሁሉ በቃ አልፎ መሄድ የለበትም። ለባለስልጣን መስሪያ ቤቱ የነፃ የስልክ መስመር የተቀመጣለ በ8482 ደውለው በማሳወቅ ከኛ ጋር በትብብር መስራትና እንደዚህ አይነት ችግሮችን ማስተካከል እንችላለን ማለት ነው። እና እነዚህን ነገሮች በጣም ትኩረት ሰጥተው ነው መስራት ያለባቸው። የተከበራችሁ የዝግጅታችን ተከታታዮች፣ የመጠቀሚያ ጊዜያቸው ያለፉ ምርቶችን ስርጭት ለመግታት በርካታ ተግባራት ቢከናወኑም ከችግሩ አሳሳቢነት አንጻር በቂ ነው ማለት አይቻልም። ድርጊቱ በወንጀል ስለሚያስጠይቅ ብቻ ብለን ሳይሆን ከባህላችን ውጭ የሆነ እኛነታችንን የማይገልጽ ያልተገባ ተግባር በመሆኑ ልንጸየፈው ይገባል። ከምናገኘው ቁሳዊ ጥቅም ይልቅ የምናተርፈው የህሊና ጸጸት ሁሌም እረፍት የሚነሳን በመሆኑ ችግሩን ከስር መሰረቱ ለመቅረፍ ሁላችንም በጋራ ተግተን ልንሰራ ይገባል እያልን የዛሬውን ዝግጅታችንን በዚሁ አበቃን። የተከበራችሁ ተመልካቾቻችን፣ ከፕሮግራሙ ብዙ ቁም ነገሮች እንዳገኛችሁ እንተማመናለን። የዕለቱ ፕሮግራሞቻችንም ይህን በመሰለ መልኩ ተጠናቀዋል። ፕሮግራሙን በመምራት አብሬያችሁ የነበርኩት ኢንስፔክተር ጋሻው በዛ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜም አብራችሁን ስለነበራችሁ በዝግጅት ክፍላችን ስም ምስጋናችንን እያቀረብን በሚቀጥለው ፕሮግራም እስከምንገናኝ ሰላም።